ሰላም እንዴት ናችሁ? ዛሬ ቻፕተር 4 ኮንሰፕሽን ሴቪንግ ኤንድ ኢንቨስትመንት የሚለውን የአስራ አንደኛ ክፍል ኢኮኖሚክስን እናያለን። ኮንሰፕሽን ሴቪንግ ኤንድ ኢንቨስትመንት ሶስቱም ተያያዥ እንትኖች ናቸው፣ ኮንሰፕቶች ናቸው። ሶ በጥሞና ተከታተሉኝ። ኮንሰፕሽን ሴቪንግ ኤንድ ኢንቨስትመንት ኢንትረስቲንግ የሆነ እንትን ነው። እስከ ዩኒቨርሲቲ አንድ ላይ የሚሄድ ነገር ነው። ኦኬ at the end of this unit you will be able to ከዚህ ቻፕተር ከጨረሳችሁ በኋላ መቻል ያለባችሁ ወይም ማወቅ ያለባችሁ ነገሮች አሉ። ስለዚህ ይሄንን ቻፕተሩን ከጨረስን በኋላ ሶስቱን ነገር አውቀናል ወይ የሚለውን ነገር ራሳችንን መገምገም አለብን ማለት ነው። ኦኬ እነዚህ ኪ ኮንሰፕቶች አሉ ውስጥ ላይ የምታገኟቸው። ዲስፖዘብል ኢንካም ምንድን ነው? ኮንሰፕሽን ኤንድ ሴቪንግ የሚለው ነገር ምንድን ነው? ማርጂናል ፕሮፔንሲቲ የሚለው ነገር አለ አሉ። ሁሉንም እነዚህን ኪ ኮንሰፕቶች ውስጥ ላይ የምናያቸው ነገሮች ናቸው ማለት ኪ ኮንሰፕቶች ናቸው እነዚህ። ኦኬ what does it mean consumption means? what does it mean consumption means? ስለዚህ after completing this section አንደኛ ኮንሰፕሽን ምን እንደሆነ እናውቃለን። ሁለተኛ ፕሮፐርቲዎች አሉ፣ የኮንሰፕሽን ፋንክሽን ፕሮፐርቲዎችን የማወቅ ስራ እንሰራለን። ሶስተኛ አቨሬጅ እና ማርጂናል ፕሮፔንሲቲ የሚባለውን እንሰራ ካልኩሌት ማድረግ ወይም ሚኒንጋቸውንም ኮምፒት ማድረግም እናውቃለን። አራተኛ ሮሉን በኮንሰፕሽን ሮል በኢኮኖሚ ግሮዝ ላይ ያለውን ጠቀሜታ እናውቃለን ማለት ነው። ኦኬ ኢንካም ኢዝ አይዘር ስፔንት ኦር ሴቭድ። የሆነ ገቢ ኢንካም የሆነ ገቢ ምንድነው የሚደረገው? በሁለት ፋንክሽን ያለው ወይ ስፔንት እናደርጋለን ለኮንሰፕሽን ወይ ለተለያየ ነገር፣ ወይ ደግሞ ሴቭድ እናደርጋለን። ወይ ፍጆታ ላይ ይውላል ገንዘብ ገቢያችን፣ ወይ ደግሞ ሴቭድ ነው የምናደርገው ማለት ነው። ወይ ሴቭድ ነው የምናደርገው። ሁለት ጠቀሜታዎች ነው ያሉት ማለት ነው። ሁለት ጠቀሜታዎች ነው ያሉት። ኦኬ ኮንሳፕሽን ፕላስ፣ ስለዚህ ኮንሳፕሽን ፕላስ ሴቪንግ ምን እንደሚያመጣው ማለት ነው? ገቢ ማለት ነው። ለፍጆታ ላይ ያዋለው ወይ ያወጣነው ገንዘብ ሲደመር ሴቭ ያደረግነው ምን እንደሚሰጠን ማለት ነው? ኢንካምን ገቢያችንን ነው የሚያሳየው ማለት ነው። ስለዚህ ገቢያችንን በሁለት ከፍለን ማየት እንችላለን ማለት ነው። ገቢያችንን በሁለት ከፍለን ማየት እንችላለን። The consumption decision is crucial for short run analysis because the consumption ምንጊዜም ከኢንካማችን ላይ ኮንሳፕሽን ወይ ኮንሱም ለማድረግ የሆነ ነገር ኮንሱም ለማድረግ የምናወጣ ወጪ ሁል ጊዜ በሾርት ራን ላይ ምንድን ነው ማለት ነው? በጣም አስፈላጊ የሆነ ክሩሻል ነው ማለት ነው። ብዙ ጊዜ ትኩረት ልንሰጠው የሚገባ ነገር ነው። ቢኮዝ ኢን ኢትስ ሮል ኢን ዲተርማይኒንግ ዘ ቶታል አግሪጌት ኦር ዲማንድ። ቶታል አግሪጌት ዲማንድ የሚባለው አለ አይደለ? እሱ ቤዚክ ኮንሰፕት ነው ማለት ቤዚክ ኮንሰፕት ነው። ኢን ጀነራል ኮንሳፕሽን አካውንትስ 2/3 ኦፍ ጂዲፒ። ጂዲፒ ብዙ ጊዜ በሚናገርበት ጊዜ የሚያካትታቸው ነገሮች አሉ። ከሱ ውስጥ 2/3 የሚሆነውን የጂዲፒ አካል የሚይዘው ለኮንሳፕሽን የሚወጣው ኒውሜሪካል ፋክተር ነው ማለት ነው። ኦኬ ሶ the fluctuation in the consumption are the key elements of booms and recession። ስለዚህ ፍላክቹዌት ማድረጉ የኮንሳፕሽን ፍላክቹዌሽን ማድረጉ ኪ ኤሌመንት ነው ማለት። ስለዚህ ፍላክቹዌት ሲያደርግ ወይ ቡም ላይ ያደርሰናል እንትናችን፣ ወይ አደርዋይስ ደግሞ ሪሴሽን ላይ ወደታች ያወርድናል ማለት ነው። ኦኬ ሃውስሆልድስ ዲሳይድ ሃው ማች ቱ ስፔንድ ኦን ጉድስ ኤንድ ሰርቪስ። ሃውስሆልዶች እነዚህ ግለሰቦች የሚባሉት ምን ያደርጋሉ? ምን ያህል ስፔንድ እንደሚያደርጉ በምን ላይ? በጉድስ እና በሰርቪስ ላይ ምን ያደርጋሉ? ዲሳይድ ያደርጋሉ። ወይስ ምን ያህሉን ደግሞ ሴቭ እናርግ? ምን ያህሉን ኮንሱም እናርግ? ምን ያህሉን ደግሞ ሴቭ እናርግ ከኢንካማቸው ላይ ማለት ነው። ዲፔንዲንግ ኦን ዴር ኢንካም አፍተር ታክስ። ኢንካም የሚባለው ነገር ደግሞ ገቢ የሚባለው ነገር ምንድን ነው? ታክስ ከተቆረጠ በኋላ የሚመጣው ማለት ነው። አፍተር ታክስ በኋላ የሚመጣው ታክስ ምን የሚባለው ማለት ነው? ዲስፖዘብል ኢንካም የሚባለውን ነገር ስፔንድ እናርገው ወይስ ሴቭ እናርገው ብለው ምን ያደርጋሉ ማለት ነው? ዴሲሽን ላይ ይደርሳሉ ማለት ነው። ኢንካም ዛት ኢዝ ሌፍት ኢን ሃንድ ኦፍ ዘ ኮንሱመር አፍተር ታክስ ኢዝ ዲዳክትድ ኢዝ ኮልድ ዲስፖዘብል ኢንካም። ዶንት ፎርጌት ዲስ ወርድ። ኦኬ ስለዚህ ኢንካም ወይ ገቢያችን ታክስ ከተቆረጠ በኋላ የሚገኘው ገቢ ምን ተብሎ ይጠራል? ዲስፖዘብል ኢንካም ተብሎ ይጠራል። ዲስፖዘብል ኢንካም ተብሎ ይጠራል ማለት ነው። ስለዚህ ዲስፖዘብል ኢንካም የሚባለው ነገር እስከ ዩኒቨርሲቲ አንድ ላይ የሚሄድ ነገር ነው። ስለዚህ እነዚህ ኮር ኮንሰፕት ተብሎ ቅድምም አለ። ሶ ይሄንን ነገር ማወቅ አስፈላጊ ነው ማለት ነው። አንድ ገቢ አጠቃላይ ገቢ ይኖራል። ገቢ የሚባለው አፍተር ታክስ ዲዳክሽን፣ ታክስ ከተቆረጠበት በኋላ የሚገኘው ገቢ ምን ተብሎ ይጠራል? ዲስፖዘብል ኢንካም ተብሎ ይጠራል ማለት ነው። ኢት ኢዝ ካልኩሌትድ አስ ግሮስ ኢንካም ዋይ ግሮዙ አጠቃላይ ገቢው አለ ማይነስ ፐርሰናል ታክስ፣ ይሄ ታክስ የሚባለው አለ። ስለዚህ ግሮዝ ኢንካም የሚባለው አለ፣ አጠቃላይ ታክስ ሳይቆረጥበት በፊት የሚገኘው ገቢ አለ።
ታክሱ ሲቀነስ የሚመጣው we call it what is disposable income disposable ተብሎ ይጠራል ማለት ነው። this is the amount of income that determine households consumption ይሄ disposable income የሚባለው ከአፍተር ታክስ ወይም ከታክስ በኋላ የሚገኘው እንትን የግለሰቦችን የኮንሳምፕሽን መጠንን ምን ያደርገዋል ማለት ነው አፌክት ያደርገዋል ማለት ነው፣ ወይም ተጽዕኖ አለው ማለት ነው። ስለዚህ ከታክስ በኋላ የሚገኘው ገቢያችን በጣም የበዛ ከሆነ ለምን የምናደርገው ኮንሲዩም የምናደርገውም በዛው ልክ እየበዛ ለፍጆታ የምናወጣው ገንዘብም ምን እያደረገ ይሄዳል ማለት ነው፣ እየበዛ ይሄዳል ማለት ነው። ትንሽ ገቢ ከታክስ በኋላ የቀረን ገቢ ግን ትንሽ ከሆነ ኮንሳምፕሽናችንም በዛው ልክ እየቀነሰ ነው የሚመጣው ማለት ነው። the consumption spending of individual depends on their real personal disposable income በፋንክሽን በማቴማቲካል ፎርሙላ ደግሞ በምናስቀምጥ ጊዜ ዋይ ማይነስ ቲ ዋይ የሚባለው ግሮስ ኢንካም የሚባለው ነው አይደለ? ቢፎር ታክስ ያለው ነው፣ ከታክስ በፊት ነው። ቲ የሚባለው ደግሞ ፐርሰናል ታክስ። ሶ ይሄንን በፋንክሽን አድርገን ስናስቀምጠው ዋይ ማይነስ ቲ ብለን እናሳያለን ማለት ነው። ዋይ ማይነስ ቲ ብለን እናሳያለን። ሶ ዲስፖዘብል ኢንካም ዋይዲ ዲስፖዘብል ዋይዲ የሚባለው በፎርሙላ ስናስቀምጠው ምንድን ማለት ነው? ዋይ ግሮዝ ኢንካም አጠቃላይ ከታክስ በፊት ያለው ሲቀነስ ታክስ ስናደርግ ምን ይመጣል ማለት ነው? ዲስፖዘብል ኢንካም የሚባለውን ነገር ይሰጠናል ማለት ነው። ዲስፖዘብል ኢንካም የሚባለውን ነገር ይሰጠናል። ዌር ዋይ ኢዝ ኤ ግሮዝ ኢንካም እዚህ ጋር በፎርሙላው ላይ ባለው ዋይ ምንድነው? ግሮዝ ኢንካምን ያመለክታል። ቲ ደግሞ ፐርሰናል ኢንካም ታክስን ያመለክተናል ማለት ነው። ዋይዲ የሚባለው ያው ዲስፖዘብል ኢንካምን ነው የሚያመለክተው ማለት ነው። ስለዚህ ዲስፖዘብል ኢንካምን ለማግኘት ዲስፖዘብል ኢንካም የሚባለው ምንድነው? ታክስ ከተቆረጠበት በኋላ የሚገኘው ገቢ ነው። ስለዚህ አጠቃላይ ያገኘነው ገቢ ለምሳሌ አንድ ደሞዝ ኤግዛምፕል ደሞዝ አለ አይደል? ደሞዝ አጠቃላይ ስትፈራረሙ ምንድነው የሚባለው? 20,000 30,000 ተብሎ ሊነገር ይችላል። 20,000 30,000 ታክስ እንትኑ ግሮዝ ኢንካም ይባላል። አፍተር ታክስ በተለያዩ ወይ ፔንሽን ሊቆረጥባቸው ይችላል፣ የጡረታ ሊባል ይችላል፣ ለመንግስት ግብር ሊቆረጥ ይችላል። የተለያዩ ነገሮች ከተቆረጡ በኋላ እጃችሁ ላይ የሚደርሰው ኢንካም ደግሞ ምን ተብሎ ይሰማል? ዋይዲ ወይም ዲስፖዘብል ኢንካም የሚባለው ማለት ነው። ዲስፖዘብል ኮር ኮንሰፕት። ስለዚህ ይሄንን መርሳት አያስፈልግም ማለት ነው። ኦኬ the relationship between consumption and disposable income is summarized on John Keynes the general theory of employment interest and money ኬኔጃን ቲዮሪ የሚባል አለ። አሁን ወደ ዩኒቨርሲቲ ወደ ተለያዩ ትላልቅ እንትኖች ላይ በሚደርሱበት ጊዜ ኢኮኖሚክስን በምታጠኑበት እነዚህ ፋይናንስ ፓርቶችን በምታጠኑበት ጊዜ ኬኔጃን ቲዮሪ የሚባል አለ። ኬኔጃን ቲዮሪ ስለ ኢምፕሎይመንት፣ ስለ ኢንትረስት፣ ስለ መኒ በብዛት ምን ብሏል አስቀምጧል ይላል። which was published በ1936 ፐብሊሽ የተደረገ ነገር ነው። ኬኒስ made the consumption of function central to his theory of economic fluctuation and has played the key role in macroeconomics analysis ever since አብዛኛው ማክሮ ኢኮኖሚክስ አናላይሶችን ይሄ ሰውዬ ኬኔጃን የሚባለው ሰውዬ ኬኒስ የሚባለው ሰውዬ ምን ብሏል ማለት ነው ሰርቶ አስቀምጧል ማለት ነው። ኬኒስ ወይ የእሱ ቲዮሪ ምን ተብሎ ይጠራል? ኬኔጃን ቲዮሪ ተብሎ ይጠራል ማለት ነው። ፎር ኬኒስ there is a non-linear positive relation between the consumption spending and the disposable income ብሎ ያስቀምጧል። ምን ኮንሳምፕሽን እና ኢንካም ያላቸው ሪሌሽንሽፕ ነን ሊነር ፖዚቲቭ ሪሌሽንሽፕ ነው ያላቸው፣ ዳይሬክት ሪሌሽንሽፕ ነው፣ ፖዚቲቭ የሆነ ሪሌሽንሽፕ ነው ያላቸው ይላል። ያም ሲያስቀምጠው ደግሞ ምን ይላል? ኢንካማችን በጨመረ ቁጥር የምናወጣው ለኮንሳምፕሽን የምናወጣውም ነገር እየጨመረ ነው የሚሄደው። they have a positive relationship ብሎ ያስቀምጠዋል ማለት ነው። ኢንካማችን በጨመረ ጊዜ ዲስፖዘብል ኢንካም ሲጨምር ኮንሳምፕሽናችን ለፍጆታ የምናወጣው ገንዘብም ይጨምራል። ቫይስ በርሳ ደግሞ በተቃራኒ ገቢ በቀነሰ ቁጥር ደግሞ ዲስፖዘብል ኢንካም የሚቀንስ ከሆነ ለፍጆታ የምናወጣውም ነገር ይቀንሳል ብሎ ይናገራል። ዋት ኬኔጂያን ቲዮሪ ላይ ወይም ኬኒስ የሚባለው ሰውዬ በ1936 ፐብሊሽ ባደረገው መጽሐፉ ላይ አስቀምጦታል ማለት ነው። ይሄ ወርልድ ዋይድ የታወቀ ቲዮሪ ነው። ኬኔጂያን ቲዮሪ ፋይናንስ ፓርት ላይ በጣም ያለ ነው ማለት ነው። ኦኬ ሃውስሆልድስ ሴቭ ኤ ግሬተር ፕሮፖርሽን ኦፍ ዜር ኢንካም ኢፍ ዜር ኢዝ ሃውስሆልዶች ሴቭ ያደርጋሉ ምን ሲሆን ኢንካማቸውን ሴቭ ያደርጋሉ ምን ሲሆን ይላል ኢፍ ዜር ሪል a linear relationship between consumption and disposable income if there is income increase more than increase in the consumption በቃ ከኮንሳምፕሽን የተረፈ ኢንካም ካለ ሃውስሆልዶች ምን ያደርጋሉ ይላል ሴቭ ያደርጋሉ ይላል ማለት ነው። ሴቭ ያደርጋሉ ቅድም ለዚህ ነው ፖዚቲቭ ሪሌሽንሽፕ ነው ያላቸው ተብሏል። ፖዚቲቭ ሪሌሽንሽፕ አሁን ሪሌሽንሽፑን በምናስቀምጥበት ጊዜ ለምሳሌ ዲስፖዘብል ኢንካሙ ጨመረ ይባላል። ዲስፖዘብል ኢንካም
ጨመረ። ዲስፖዘብል ኢንካም ጨመረ። ከዛ ኮንሳምፕሽናችን ምን ያደርጋል? ኮንሳምፕሽናችን ኮንሱም የምናደርገው ነገር ይጨምራል። ኮንሳምፕሽን የምናደርገውም ነገር ይጨምራል። ከዛ ከሱ ከኮንሳምፕሽን የተረፈውን ደግሞ ከገበያችን ላይ ለፍጆታ ያወጣነው ገንዘብ አለ። ከሱ ደግሞ የሚተርፈውን ነገር ደግሞ የምናደርጋለን ተብሎ አሱም ይደረጋል፣ ሴቭ እናደርገዋለን ተብሎ ይታሰባል ማለት ነው። ሴቭ እናደርጋለን ተብሎ ይታሰባል። ሴቪንግ። ስለዚህ ሴቪንግ ምን ያደርጋል? ይጨምራል። ሴቪንግ ይጨምራል። ኖት ኦኬ። ልሰርዘው እስኪ ከሱ የምናገኘውን ደግሞ የምናደርጋለን ተብሎ ይታሰባል ማለት ነው። ሴቭ እናደርጋለን ተብሎ ይታሰባል ማለት ነው። ሴቭ እናደርጋለን ተብሎ ይታሰባል። ምን ሲሆን ዲስፖዘብል ኢንካሙ በሚጨምርበት ጊዜ ማለት ዳይሬክት ሪሌሽንሽፕ አላቸው ያለው ለዚህ ነው ማለት ነው። ስለዚህ ዲስፖዘብል ኢንካም በጨመረ ጊዜ ኮንሳምፕሽን ይጨምራል። ኮንሳምፕሽን በጨመረ ጊዜ ደግሞ ሴቪንግ ይጨምራል። ቫይስ ቨርሳ ማለት ነው። ቫይስ ተቃራኒውም በዚህ ልክ ነው ማለት ነው። በዚህ ጋር ኢንካሙ የሚቀንስ ከሆነ ኮንሳምፕሽን ይቀንሳል። ኮንሳምፕሽን የሚቀንስ ከሆነ ደግሞ ሴቪንግ ይቀንሳል ማለት ነው። የሰው ልጅ ምን ኮንሳምፕሽን ከፍጆታ የተረፈውን ነገር ምን የሚያደርገው ማለት ነው። ኮንሱም ካደረገ በኋላ ነው አይደለ ሴቭ ሊያደርግ የሚችለው በሌላ ምክንያት ካልሆነ በስተቀር ማለት ነው። ኦኬ ሊኒየር ሪሌሽንሽፕ ሚንስ ዘ ሬት ኦፍ ቼንጅ ኢን ዘ ኮንሳምፕሽን አስ ኢንካም ቼንጅስ ሪሜን ዘ ሴም ኦር ዘ ኮንስታንት። ያ ሊኒየር ሪሌሽንሽፕ ሲባል ምንድነው? ወይ ይጨምራል ወይ ተመሳሳይ ሆኖ ይቀራል የሚለውን ነገር ሊያሳየን ነው ማለት ነው። ሪሌሽንሽፕ የሚለው ነገር ይሄን ነው። ሬት ቼንጅ ሲል መቀየር ነው የሚያሳየው ወይም እዛው መሆኑን ነው። ኦኬ ኢን ጀነራል ኮንሳምፕሽን ኢዝ ዳይሬክት ሪሌትድ ቱ ዲስፖዘብል ኢንካም። በአጠቃላይ ኮንሳምፕሽን ይላል። የኮንሳምፕሽን ከምን ጋር ዳይሬክትሊ ሪሌሽንሽፕን ያላቸው ከምን ጋር? ከዲስፖዘብል ኢንካም ጋር ከገቢያችን ጋር ታክስ ከተቆረጠ በኋላ ከሚገኘው ገቢ ጋር ዲስፖዘብል ኢንካም ጋር ኮንሳምፕሽን ምንድን ነው ያለው? ዳይሬክት ሪሌሽንሽፕ ነው። ሲቀንስ ይቀንሳል፣ ሲጨምር ይጨምራል። አንድ አይነት ፖዚቲቭ ኢቨን አት ዜሮ ዲስፖዘብል ኢንካም። አንዳንድ ጊዜ ገቢያችን ዜሮ ሆኖም አንዳንድ ጊዜ ገቢያችን ዜሮ የሚሆንበት ጊዜ አለ። ነገር ግን ፍጆታ ይቆማል እንዴ? የሰው ልጅ ገቢው ዜሮ ሆነ ተብሎ አሁን ለምሳሌ አንድ ተማሪን ኤግዛምፕል መውሰድ ትችላላችሁ። ተማሪ የራሱ የሆነ ገቢ የለውም አይደለ? የራሱ የሆነ የሚላክለት ምናምን ሊኖር ይችላል። ኦኬ የራስ ገቢ የሌለው ሰው ለምሳሌ የሚላክለትም የሌለው ወይ የሆነ ነገር የሌለው ለምሳሌ የሚኖር ሰው አለ። በተለያዩ ምክንያት ገቢ ሳይኖረው ቀረ። ያ ማለት ፍጆታ የለውም ማለት ነው? የሚያወጣው ገንዘብ የለውም ማለት ነው? አይደለም። ኮንሳምፕሽን በዛን ጊዜም አለ። በዛም ጊዜም የሚያወጣው እንትን አለ ነው ይለያይ እንጂ ፍጆታ መኖሩ አይቀርም ማለት ነው። ስለዚህ ኮንሳምፕሽን ወይም ዲስፖዘብል ኢንካማችን ዜሮ ሆነ ማለት ፍጆታ አይኖርም ማለት አይደለም። ስለዚህ ዲስፖዘብል ኢንካም ዜሮ ቢሆንም ኮንሳምፕሽን መቼም ቢሆን ምን ሊሆን አይችልም ማለት ነው። ዜሮ ሊሆን አይችልም ማለት ነው። ዜሮ ሊሆን አይችልም። ሶ ዶንት ፎርጌት ዲስ። ዲስፖዘብል ኢንካም ዜሮ ሆነ ማለት ኮንሳምፕሽን ዜሮ ይሆናል ማለት አይደለም። ዲስፖዘብል ገበያችን ዜሮ ስለሆነ ፍጆታ ዜሮ ይሆናል ተብሎ የሚታሰብ ከሆነ ሮንግ ነው ማለት ነው። ሮንግ ኦኬ ሂንስ ኢስ ጊቭን አስ ኮንሳምፕሽን ሲኦ ፕላስ ሲዋይዲ መቼም ቢሆን ምንድን ነው ማለት ነው ከዜሮ መብለጥ አለበት። አይታላል ዜሮ ሌዛን ኮንሳምፕሽን ሌዛን ዋን ማለት ነው። ዲስፖዘብል ኢንካም ይሄኛው ምንድን ነው በፎርሙላ ስናስቀምጥ ሶ ኮንሳምፕሽን እቺ ምን ስትሆን ኦቶኖሚስ ስትሆን ኦቶኖሚስ ኮንሳምፕሽን ሲሆን ነው። ያ ማለት ምንድን ነው ገቢ ምንም ሳይኖር ሲቀር የሚገኘው ነው። እችኛዋ ደግሞ ዲስፖዘብል ኢንካም የሆነ ገንዘብ ኖሮን የሆነ የራሳችን ገቢ ሲኖር ማለት ነው። ይሄኛ ኦቶኖሚስ ሲሆን ዜሮ ገቢ ሳይኖር ሲቀር ነው። ይሄኛው ደግሞ የሆነ ዲስፖዘብል ኢንካም ከታክስ ከተቆረጠ በኋላ የሚገኝ ገቢ ሲኖረን ማለት ነው። ገቢ ሲኖረን የሚለው ነገር ነው። ነገር ግን በዚህን ጊዜም ቢሆን ምን አይሆንም ማለት ነው። ይሄ ነገር ኮንሳምፕሽን መቼም ቢሆን ምን አይሆንም ማለት ነው። ዜሮ ሊሆን አይችልም ማለት ነው። ዜሮ ሊሆን አይችልም። ዌር ዲስፖዘብል ኢንካም ኤንድ ኦኬ ከዚህ ጋር የተቀለጸውን ፎርሙላን ያስረዳለው። ዋይዲ የሚለው ነገር ዲስፖዘብል ኢንካምን ይገልጻል። ሲኦ የሚለው ነገር ሚኒመም ኮንሳምፕሽን ዛት ሃውስሆልድ ኒድስ ቱ ሰርቫይቭ አት ዜሮ ኢንካም። ምንም ቢሆን የሰው ልጅ ሳይበላ መኖር አይችልም አይደለ? ስለዚህ በዜሮም ቢሆን ምን አለ ማለት ነው ኮንሱም የምናደርገው ነገር አለ ማለት ነው። ሜቢ ልትበደር ትችላለህ። በተለያየ ሜካኒዝም ብር ማውጣት አይቀርም ማለት ነው። በተለያዩ ሜካኒዝም አድርገህ ብር ማውጣት የማይቀር ነገር ነው ማለት ነው። ኢትስ ሰምታይምስ ኮልድ አውቶኖሚየስ ኮንሳምፕሽን ሲንስ አን ኢንዲፔንደንት ምንም ከኢንካም ጋር የሚያገናኝ ነገር የለውም። ነገር ግን ኮንሱም ማድረጋችን የማይቀረው ምን ይባላል? ኦቶኖሚየስ ይባላል ማለት ነው። ኦቶኖሚየስ ኮንሳምፕሽን ተብሎ ይጠራል። ይሄ ኮንሳምፕሽን ምንድን ነው? ኢንካማችን ዜሮ በሆነ ጊዜም የምናወጣው ለኮንሳምፕሽን የምናወጣው ነገር ነው። ኦኬ ኦቶኖሚስ ኮንሳምፕሽን ኢዝ ኢንዲፔንደንት ኦፍ ዲስፖዘብል ኢንካም። ከዲስፖዘብል ኢንካም ጋር ከምናገኘው ገቢ ጋር አይገናኝም። ኦቶኖሚስ ኮንሳምፕሽን የሚባለው ነገር ገቢ ስላገኘን አይደለም ኮንሱም የምናደርገው። ኢንዲውስድ ይባላል። ያኛው ገቢ በማግኘታችን ኮንሱም የምናደርገው ኢንዲውስድ ነው አይደለም? ኢንዲውስድ የሚባለው ነው። ገቢ ሳናገኝ ግን የምናወጣው ኮንሳምፕሽን ደግሞ ኦቶኖሚስ ኮንሳምፕሽን ይባላል። ኦቶኖሚስ ኮንሳምፕሽን ተብሎ ይጠራል ማለት ነው። ኦቶኖሚስ ኮንሳምፕሽን ተብሎ ይጠራል።
እሺ ስለዚህ አውቶኖሚየስ ኮንሳምፕሽን ከምን ጋር ከዲስፖዘብል ኢንካም ጋር ምንም አይነት ሪሌሽንሽፕ የለውም ማለት ነው። ምንም አይነት ሪሌሽንሽፕ የለውም። ኢት ኢዝ ዘ ዋይ ኢንተርሴፕት ኦፍ ዘ ኮንሳምፕሽን ፋንክሽን አውቶኖሚየስ ኮንሳምፕሽን ቼንጅስ ዱ ቱ ቼንጅስ ኢን ዘ ፋክተር አደር ዛን ዲስፖዘብል ኢንካም። ስለዚህ በሌሎች ምክንያቶች ነው እንጂ ከዲስፖዘብል ኢንካም ጋር ምንም ኮንሱም ለማድረጋችን there is no guarantee። በቃ ምንም ጋር ከዲስፖዘብል ኢንካም ጋር የሚያገናኘው ነገር ሪሌሽንሽፕ የለውም ማለት ነው። ምንም ሪሌሽንሽፕ የሌለው ኮንሳምፕሽን አይነት ምንድነው? አውቶኖሚየስ ከገቢያችን ጋር የማይገናኝ ማለት ነው። ፎር ኤግዛምፕል ዌን ፐርሰን ቢካም ኢል፣ ለምሳሌ የሆነ ሰው ታመመ ይባል። የሆነ ሰው ቢታመም ዲስፖዘብል ኢንካም ላይኖረው ይችላል በዛ ምክንያት። ነገር ግን ዲስፖዘብል ኢንካም የለውም ተብሎ ለህመሙ ገንዘብ አይወጣም፣ ገቢ ባይኖረውም ተበድሮም ወይ በሌላ መንገድም ቢሆን ኮንሳምፕሽን ኮንሱም ማድረጉ አይቀርም፣ ለህክምና ለምናምን ማውጣቱ አይቀርም። ሂዝ ሄር ኮንሳምፕሽን ኦፍ ሜዲካል ኬር ኢንክሪዝ ኦልዞ ሄር ኢንካም ኢዝ ዘ ሴም። ያው ኢንካሙ እዛው አለበት። ለምሳሌ አንድ ሰው ታመመ ይባል። አንድ ሰው ታሞ ስለታመመ ብቻ ሌላ ጊዜ ከሚያወጣው ገቢ ገንዘብ በላይ ሊያወጣ ይችላል። ኢቭን ኢፍ ኢንካሙ ምን ሆኖ ማለት ነው ተመሳሳይ ሆኖ ማለት ተመሳሳይ ሆኖ ዱሪንግ ሆሊዴይስ፣ አንዳንድ ጊዜ በበዓላት ጊዜ የሚወጡ ወጪዎች ፒፕል ስፔንድ ሞር ኤንድ ዘን ሺፍት ዘ ኮንሳምፕሽን ከርቭ አፕ። አንዳንድ ጊዜ ደግሞ ምን ይሆናል ማለት ፒፕል ምን ያደርጋል ብዙ ጊዜ ምን ያደርጋሉ ዜር ኢዝ ኦኬዥን፣ አንዳንድ ኦኬዥኖች አሉ ከኢንካም ጋር የማይገናኙ ገንዘብ ለማውጣታችን ኢንካሙ ዋስትና ማይሆነን ማለት ነው። አንዳንድ ጊዜ ኦኬዥኖች ይኖራሉ ማለት ነው። ኦኬ ዌን ደ ኢንካም ኢዝ ኢኳል ዜሮ፣ ኢንካም ዜሮ ሆነ ይባላል። ኢንካም ዜሮ በሚሆንበት ጊዜ ኮንሳምፕሽን ዊል ናት ቢ ዜሮ። ይቺ ነች በቃ ዋና ነገር። ይሄን መርሳት የለባችሁ። ዋና ነገር ይሄን መርሳት አያስፈልግም። አንቺን ነገር መርሳት አያስፈልግም። ያው አሰመርኩባት። ኢንካም ኢኳል ቱ ዜሮ፣ ኢንካም ገቢ ዜሮ በሚሆንበት ጊዜ ኮንሳምፕሽን ዜሮ ይሆናል ብሎ መጠበቅ አያስፈልግም። ነው ኢንካም ዜሮ ቢሆንም ኮንሳምፕሽናችን ዜሮ ላይሆን ይችላል። ኢቨን ኢፍ አይሆንም በቃ። ስለዚህ ይሄን መርሳት አያስፈልግም ማለት ነው። ኮንሳምፕሽን ኢዝ ግሬተር ዛን ዜሮ። በቃ ምንጊዜም የምናወጣ ወጪ ግን ዜሮ ሊሆን አይችልም ማለት ነው በምንም ኢኩዌሽን። ዚስ ኢዝ ኮልድ አውቶኖሚየስ ኮንሳምፕሽን። በዜሮ ኢንካም የሚወጣው ኮንሳምፕሽን ምን ተብሎ ይጠራል ማለት ነው? አውቶኖሚየስ ኮንሳምፕሽን ተብሎ ይጠራል ማለት ነው። ፒፕል ካን ዩዝ ዜር ፓስት ኢንካም ኦር ቦሮ መኒ ፍሮም ፍሬንድስ ኤንድ ሪላቲቭ ቱ ኮንሱም ዌን ዜር ኢዝ ኢንካም ኢዝ ዜሮ። ኢንካማቸው ዜሮ በሚሆንበት ጊዜ አንዳንድ ሰዎች ከሌሎች ሰዎች ይበደራሉ። ምን ለማድረግ? ኮንሱም ለማድረግ ማለት ነው። ዛስ ኮንሳምፕሽን ዊ ኮል ኢት አውቶኖሚየስ ኮንሳምፕሽን። አውቶኖሚየስ ኮንሳምፕሽን ቲንክ የተረዳችሁ እንደሆነ ተስፋ አደርጋለሁ። ኦኬ ስለዚህ እዚህ ጋር አስቀምጧታል። አውቶኖሚየስ ኮንሳምፕሽን ሲደመር ኢንዲዩስድ ኮንሳምፕሽን እኩል ይሆናል ቶታል ኮንሳምፕሽን ይሰጠናል ማለት ነው። አጠቃላይ ኮንሳምፕሽን ይሰጠናል። ስለዚህ አውቶኖሚየስ ኮንሳምፕሽን ምንድን ነው አለን? ኢንካማችን ዜሮ በሚሆንበት ጊዜ የምናወጣው ምንድን ነው አለን? ለኮንሳምፕሽን የምናወጣው ገንዘብ ነው አለን። ስለዚህ ኢንዲዩስድ ኮንሳምፕሽን ደግሞ ምንድን ነው? ኢንካማችን ባለ ጊዜ የምናወጣው ገንዘብ ነው ማለት ነው። ስለዚህ ኢንካማችን ዜሮ በሚሆንበት ጊዜ የምናወጣው ሲደመር ኢንካማችንን ተጠቅመን የምናወጣው ለፍጆታ የምናወጣው ገንዘብ አጠቃላዩ ምን ይሆናል ማለት ነው? ቶታል ኮንሳምፕሽን ተብሎ ይጠራል ማለት ነው። ቶታል ኮንሳምፕሽን ተብሎ ይጠራል። ኢን ዘ ኢኩዌሽን አባቭ ኦኬ ሲ ዲስፖዘብል ኢንካም ዲፔንድስ ኦን ዲስፖዘብል ኦኬ እዚች ጋር አለች እችኛዋ ሲዋይዲ የምትባል ኢንዲስቱዋን እኮ ነው የተናገረ ያለ ኢንዲስቱ ነው። ዲፔንድስ ኦን ዲስፖዘብል ኢንካም ኢዝ ኮልድ በዲስፖዘብል ኢንካሙ ላይ የሚመረኮዝ ወይም ዲፔንድስ የሚሆነው ለኮንሳምፕሽን ለማውጣት ዲፔንድ የሚሆነው ምን ይባላል ማለት ነው? ኢንዲዩስድ ኮንሳምፕሽን ተብሎ ይጠራል እያለ ነው ያለው። ኢንዲዩስድ ኮንሳምፕሽን ተብሎ ይጠራል። ሲንስ ዚስ ፓርት ኦፍ ዘ ኮንሳምፕሽን ዲፔንድስ ኦን ኦር ኢትስ ኢንዲዩስድ ባይ ዘ ኢንካም። ስለዚህ ይሄ የአይነቱ ኮንሳምፕሽን ዲፔንድ የሚሆነው በምኑ ላይ ነው ማለት ነው? በኢንካማችን ላይ በገቢያችን ላይ ዲፔንድ የሚሆነው ኢንዲዩስድ ኮንሳምፕሽን ይባላል። ኢንዲዩስድ ኮንሳምፕሽን በገቢያችን ላይ ወይ በዲስፖዘብል ኢንካሙ ላይ ዲፔንድ የሚሆን ለፍጆታ የምናወጣው ወጪ ነው። ነገር ግን ኢንካማችን ዜሮ ሆኖም ግን የምናወጣው ለኮንሳምፕሽን የምናወጣው ገንዘብ ምን ተብሎ ይጠራል ማለት ነው? አውቶኖሚየስ ኮንሳምፕሽን ተብሎ ይጠራል። ሲንስ ዚስ ፓርት ኦፍ ዘ ኮንሳምፕሽን ዲፔንድስ ኦን ኦኬ አይተነዋል። ይሄን ሂንስ ዘ ቶታል ኮንሳምፕሽን ኢዝ ዘ ሴም አውቶኖሚየስ ኮንሳምፕሽን ኤንድ ኢንዲዩስድ ኮንሳምፕሽን። ስለዚህ ቶታል ኮንሳምፕሽንን ስናገኝ ምንድነው ማለት ነው? ዘ ሰም ኦፍ አውቶኖሚየስ ኤንድ ኮንሳምፕሽን። አውቶኖሚየስ ኮንሳምፕሽን ሲደመር ኢንዲዩስድ ኮንሳምፕሽን ምን ይሰጠናል ማለት ነው? ቶታል ኮንሳምፕሽንን ይሰጠናል ማለት ነው። ቶታል ኮንሳምፕሽንን ይሰጠናል ማለት ነው። ሁለቱን ስንደምር አንድ ላይ የምናገኘው ነው ማለት ነው። ኦኬ እስቲ አሁን በቴብል ነገር አድርገን ደግሞ በቴብል አድርገን ቀደም ያየነው ሪሌሽንሺፕ በቴብል አድርገን አሁን ለምሳሌ ኢንኮምቢኔሽኑን እዚህ ጋር ኢንካሙን ነው የሚያሳየው።
ኢንካም አለ እዚህ ጋር ደግሞ ኮንሳምፕሽን የምናወጣውን ወጪ ብለን አስዩም እናደርግ። ኦኬ የሆነ አስዩም አድርጉና ሌት ኦኬ ራሴን አስዩም ላድርግ። ለምሳሌ የአብስራ የሚባል ሰው አለ ይባል ገቢዬ ዜሮ እያለ ይኸው እዚህ ጋር ዜሮ እያለ ገቢዬ ኢንካሜ ዜሮ ሆነ። ነገር ግን 80 ብር አውጥቻለሁ። ገቢዬ እኮ ዜሮ ነው፣ 80 ብር ግን አወጣሁ። ስለዚህ አንድ ሰው ገቢው ዜሮ ሆነ ማለት ኮንሳምፕሽኑ ይቀራል ማለት አይደለም። ኮንሳምፕሽን አይኖርም ማለት አይደለም አይደለ? ኮንሳምፕሽኑ ዜሮ ይሆናል ማለት አይደለም። ስለዚህ ዜሮ እያለም 80 ወጣ። ከዛ 150 ብር ሆነልኝ ገቢዬ ከዜሮ ተነስቶ 150 ብር ሆነ። 105 ብር አወጣሁ። 105 ብር አወጣሁ። ኮንሳምፕሽን ጨመረ። ሌላ 150 ብር የነበረው ገቢዬ ወደ 300 ብር አደገ። እዚህ ጋር 150 እያለ 105 ብር ነበር ማውጣት የነበረው ለኮንሳምፕሽን። አሁን ላይ 300 ሲሆን ደግሞ ወደ 210 አሳደግኩት። ለኮንሳምፕሽን ለፍጆታ የማወጣው ገንዘብ ምን ሆነ ማለት ነው? አሳደግኩኝ ማለት ነው። ከ105 ብር ወደ 210 ብር አደገ። አሁን ደግሞ ገቢዬ ድጋሜ ወደ 450 አደገ። 450 በሚያድግበት ጊዜ ገቢዬን ወዴት አደረኩት? ወደ 315 ብር አሳደግኩኝ። ሪሌሽንሺፑን 600 ሲሆን 420፣ 750 ሲሆን 525፣ 900 ሲሆን 630 ኤግዛምፕል ነው። ስለዚህ ይሄ ምንን ያሳያል? አንደኛ እዚህ ጋር ያለችውን ሪሌሽንሺፕ ታያላችሁ። እቻት አውቶኖሚየስ ኮንሳምፕሽን የሚባለው አውቶኖሚየስ ኮንሳምፕሽን የሚባለው ነገር ምንና ምን እንደሚያሳየው? አውቶኖሚየስ ኮንሳምፕሽን የሚባለው ኢንካማችን ዜሮ በሚሆኑበት ጊዜ የምናወጣው ገንዘብ ለኮንሳምፕሽን የምናወጣው አውቶኖሚየስ ኮንሳምፕሽን ነው። 0.80 እነዚህ ደግሞ ኢንዲዩስድ ኮንሳምፕሽን የሚባሉት ደግሞ አሉ። በገቢያችን ዲፔንድ ሆነን የምናወጣው በገቢያችን ልክ የምናወጣው ለኮንሳምፕሽን የምናወጣው የኮንሳምፕሽን አይነት ነው። ስለዚህ በምናይበት ጊዜ ኮንሳምፕሽን ሲጨምር ማሚነ ኢንካም በሚጨምርበት ጊዜ ኢንካም ይኸው ኢንካም ጨመረ ይባል። ኢንካም በጨመረ ቁጥር ኮንሳምፕሽናችንስ ምን እያደረገን ይሄደው? የምናወጣው ለኮንሳምፕሽን የምናወጣው ገንዘብ ምን እያደረገ ነው የሚሄደው ማለት ነው? እየጨመረ ነው የሚሄደው ማለት ነው። እየጨመረ ነው የሚሄደው። ስለዚህ ይሄንን መርሳት አያስፈልግም ማለት ነው። ስለዚህ ይሄው እዚሽ ጋር ከዜሮ በሆነ ጊዜ 80 ያወጣ ነው ኢንዲዩስድ አውቶኖሚየስ ኮንሳምፕሽን ሲደመር በገበያችን ላይ ዲፔንድ ሆነን ያወጣናቸው እዚህ ጋር ያሉት ኢንዲዩስድ ኮንሳምፕሽን። ስለዚህ እዚህ ጋር ያለውን በፕላስ ምልክት አያይዛል። ሁለቱን በፕላስ ምልክት አያይዛል። ኢንዲዩስዱ ሲደመር አውቶኖሚየስ ኮንሳምፕሽን ምን ይሰጠናል? ቶታል ኮንሳምፕሽን ይሰጠናል ብለን ያየነውን ያሳያል ማለት ነው። ቶታል ኮንሳምፕሽን ይሰጣል ብለን ያየነውን ያሳያል። ኦኬ ሶ ዘ ኦልተርኔቲቭ አማውንት ኦፍ ዘ ኮንሳምፕሽን ኤክስፔንዲቸር ባይ ሃውስሆልድ ፎር ቫሪየስ ኢንካም ሌቭል በእያንዳንዱ በገቢያችን ደረጃ የሚወጣውን እንትን ቴብሉ ያሳያል ይላል። ኦኬ ኖት ዛት ዌን ዘ ኢንካም ኢዝ ዜሮ ኮምቢኔሽን ኤ ላይ ማለት ነው የኮንሳምፕሽን ስፔንዲንግ ኢኳል ቱ 18 ኢትዮጵያን ብር። ስለዚህ ዜሮ ሆነ ብሎ አልቆመም አይደል? ፍጆታ ለማውጣት 80 ብር አውጥቷል። ዚስ ኢዝ አማውንት ኦፍ አውቶኖሚየስ ኮንሳምፕሽን ተብሎ ይጠራል ማለት ነው። አውቶኖሚየስ ኮንሳምፕሽን ተብሎ ይጠራል። ኦኬ አስ ኢንካም ኢንክሪዝ ይሆንና ሪሌሽኑን ደግሞ አስ ኢንካም ኢንክሪዝ ኮንሳምፕሽን ስፔንዲንግ ኦልሶ ኢንክሪዝ። ኢንካማችን በጨመረ ጊዜ ለኮንሳምፕሽን የምናወጣው ነገርም እየጨመረ ይሄዳል። ኮንሳምፕሽን ስፔንዲንግ ኦልሶ ኢንክሪዝ በት ዘ ሬት ኦፍ ኢንክሪዝ የሆነችን ነገር ማየት ደግሞ አስፈላጊ ነው። ዘ ሬት ኦፍ ኢንክሪዝ ኢን ዘ ኮንሳምፕሽን ኢዝ ሎወር ዛን ዘ ሬት ኦፍ ኢንክሪዝ ኢን ዘ ኢንካም። ነገር ግን ለኮንሳምፕሽን የምናወጣው ገቢያችን በጨመረ ልክ አይደለም የሚወጣው ማለት ነው። ለምሳሌ ገቢ አሁን እዚህ ጋር አንዴ እንመለስና እንየው። ለምሳሌ ገቢያችን እዚህ ጋር ቢ ላይ 50 ብር ነበር፣ ሲ ላይ 300 ነው አይደለ? ገቢያችን ከ50 300 ሲጨምር ገቢያችን ስንት ነው የጨመረው? 250 ነው የጨመረው። 250 ነው የጨመረው። ነገር ግን ለኮንሳምፕሽን ያወጣነው ደግሞ 105 ነበር፣ 210 ነው ለኮንሳምፕሽን ያወጣነው ገንዘብ። ከ105 እና 210 መሀል ልዩነቱ ምንድን ያለው? 105 ብር ነው አይደል ያለው? 105 ብር ነው ያለው። እዚህ ጋር ግን የጨመረው 250 ነው። ይሄንን ነው የሚናገረው ማለት ነው። ስለዚህ ኢንካሙ ነው ኢንካሙ የጨመረበት ሬት አይደለም፣ ያህል አይደለም የምናወጣው፣ ይቀንሳል ነው ለኮንሳምፕሽን የምናወጣው። አን ኢንካም ይሆና ዘ ሬት ኦፍ ኢንክሪዝ ኢን ኮንሳምፕሽን ኢዝ ሎወር ዛን ኦን ዘ ሬት ኦፍ። ስለዚህ ኢንካሙ የጨመረበትን ያህል አይደለም። ስለዚህ ኢንካሙ በሚጨምርበት ያህል አይደለም ምን የምናደርገው ማለት ነው ለኮንሳምፕሽን የምናወጣ ማለት ነው። ስለዚህ የኢንካሙ ይበልጣል ማለት ነው። ኦኬ
ይሄን ያልካየን ሌላኛው አቨሬጅ ፕሮፔንሲቲ ቱ ኮንሱም የሚለው ኤፒሲን እናያለን ማለት ነው። ኦኬ ኤፒሲን በምናይበት ጊዜ ያው አቨሬጅ የሚለው ነገር መቼም ቢሆን ምንድን ነው አይደል? የጋራ በማካፈል የሚገኝ ነገር ነው አይደል? በማካፈል አቨሬጅ ለምሳሌ እናንተ ስንት አቨሬጅ አላችሁ ሲባል ምንድን ነው? አጠቃላይ የምትማሩት ትምህርት አለ። ከዛ በኋላ ለብዛቱ ለተማራችሁት ብዛት ነው አይደል የሚካፈለው። ስለዚህ አቨሬጅ ሲባል ሁልጊዜም ተካፍሎ የሚመጣ ነገር ማለት ነው። ኬኒስ ፖስትድ ዛት ዘ ሬሾ ኦፍ ኮንሳምፕሽን ቱ ኢንካም ኮልድ አቨሬጅ ቱ ኮንሱም ሶ ምንድን ነው ማለት ነው? ኬንያን ቅድም እንዳልኳችሁ ኬንያን ቲዮሪ ላይ እንዳስቀምጠው ሬሾ ሆኖ ነው የሚሰራው ያለው አቨሬጅ ፕሮፔንሲቲ ቱ ኮንሱም ምን አቨሬጅ በምን ያህል በኢንካማችን በምን ያህል አቨሬጅ ምን እናደርጋለን ሬሾውን ይወጣል የሚለውን ነገር ነው የሚያሳይልን ማለት ነው። ፓልስ አስ ኢንካም ራይዝ ኢንካማችን በጨመረ ቁጥር ለምን ያህል ነው የሚካፈለው ወይም ምን ያህል ፐርሰንቱን ነው ለኮንሳምፕሽን ከገቢያችን ላይ ያወጣ ነው የሚለውን ነገር የሚያሳየው ምንድን ነው ማለት ነው? አቨሬጅ ፕሮፔንሲቲ ቱ ኮንሱም የሚለውን ነገር ያሳይልናል ማለት ነው። ምን ያህል ፐርሰንቱን ከገቢያችን ላይ ለፍጆታ አውጥተናል የሚለውን ነገር የሚያሳየው ምንድን ነው ማለት ነው? አቨሬጅ ፕሮፔንሲቲ ኤፒሲ ብላችሁ የማያዝ ትችላላችሁ ማለት ነው። ኤፒሲ ኢዝ ዘ ሬሾ ኦፍ ቶታል ኮንሳምፕሽን ኤክስፔንዲቸር ሲ ቱ ቶታል ኢንካም ዋይዲ አት ጊቨን ሌቭል ኦፍ ኢንካም ኢን ዘ ኢኮኖሚ ሜጀር ቴንደንሲ ቱ ስለዚህ ኤፒሲን ለማግኘት ምን ያህሉን ከኢንካማችን ላይ ለኮንሳምፕሽን አውጥተናል የሚለውን ነገር ለማግኘት ምንድን ነው የምናደርገው ማለት ነው? ኮንሳምፕሽን ሲካፈል ለገቢ ማለት ነው። ኮንሳምፕሽን ሲካፈል ዲስፖዘብል ኢንካሙ አፍተር ታክስ ያለውን ነው የምናካፍለው ማለት ነው። ለምሳሌ እዚህ ጋር የተሰጠ ኤግዛምፕል አለ። ኢፍ ኤ ኮንሱመር ሃዝ 4000 ኢትዮጵያን ብር ኤንድ ሜክስ ኤ ኮንሳምፕሽን ኤክስፔንዲቸር ኦፍ 3000 ዘ ኤፒሲ ፎር ዚስ ሃውስሆልድ ዊል ቢ ስለዚህ ኮንሳምፕሽኑ 4000 ብር ገቢ ነው የሚያገኙ ሰውየው ኮንሱመር ሃዝ 4000 ኢትዮጵያን ብር ኤንድ ሜክስ ኮንሳምፕሽን ኤክስፔንዲቸር የሚያወጣው ደግሞ 3000 ነው ይላል። ስለዚህ አቨሬጅ ፕሮፔንሲቲ ቱ ኮንሱም ኤፒሲን አገኙ ከተባለ ምንድን ነው የምናደርገው ማለት ነው? 3000 ለኮንሳምፕሽን 4000 ገቢው ነው። ስለዚህ ስንት ይመጣል ማለት ነው? 0.75 ይህ ምን ያሳየናል ማለት ነው? ኦን አቨሬጅ ዘ ሃውስሆልድ ይሄንን በመቶ እናባዛለን እንግዲህ 0.75 በመቶ ስናባዛ 75% ማለት ነው አይደል? 75% ኦፍ ኢትስ ኢንካም ኦን ኮንሳምፕሽን ስለዚህ አጠቃላይ ከሚያገኘው ገቢው ወይም ከሚያገኘው 4000 ላይ 75%ቱን ነው ለኮንሳምፕሽን የሚያደርገው። የቀረው ያው እንግዲህ ሴቪንግ ተብሎ ነው በኢኮኖሚክስ አስ የሚደረገው። የቀረውን ያው 75% ከጠቃ 25%ቱን ሴቭ አድርጓል ተብሎ ይታሰባል። ስለዚህ ኤፒሲዩ ግን ምን የሚያመለክተው ማለት ነው? 75%ቱን ከሚያገኘው ገቢ ላይ 75%ቱን ለኮንሳምፕሽን አውጥቷል ተብሎ ይታሰባል ማለት ነው። 75%ቱን አውጥቷል ተብሎ ይታሰባል። ኦኬ ዘ ቫሊዩ ኦፍ ኤፒሲ ሜይ ቢ ግሬተር ዛን ዋን የቫሊዩ አንዳንድ ጊዜ ኤፒሲ ከአንድ ሊበልጥ ይችላል። ከአንድ ሊበልጥ የሚችልበት ምክንያት ምንድን ነው? ቢኮዝ ዌን ዘ ኢንካም ኢዝ ቬሪ ሎ ሌቭል ኢንካም ያነሰ ጊዜ ኢንካም አነስተኛ ቫሊዩ ካለው ምን ኮንሳምፕሽን ኤክሲስት ኢንካም ቱ ሚ ቬሪ ቤዚክ ኢንካሙ እንግዲህ ቤዚክ ኔሴሲቲውን ምን ማሟላት ባልቻለበት ጊዜ ማለት ሲምፕላይ ዘ ሴቪንግ ቢካም ኔጌቲቭ። ስለዚህ ከኮንሳምፕሽን የሚተርፍ ነገር ከሌለ ደግሞ ሴቪንግ የሚባል ነገር አይኖርም። ምክንያቱም ከኮንሳምፕሽን ቀጥሎ ነው አይደለ ሴቪንግ የሚመጣው ከኮንሳምፕሽን የተረፈውን ነው ምን የምናደርገው። አሁን ለምሳሌ እዚህ ጋር እዩት 75%ቱን ከገቢው ላይ ያወጣል ከተባለ 25% ላይ 25%ቱን ሴቭ ያደርጋል ተብሎ ይታሰባል። ነገር ግን ለኮንሳምፕሽንም ኢቭን የማይበቃ ነገር ካለው ምን የሚያሳየው ማለት ነው? ሴቪንግ ኔጌቲቭ ነው የሚገባው ማለት ነው። ሴቪንግ ኔጌቲቭ ነው። ለምሳሌ አንዳንድ ጊዜ ኤፒሲ ከአንድ ሊበልጥ ይችላል አይደል? ኤፒሲ ከአንድ ለምሳሌ አቃይሩት። ለምሳሌ ኮንሳምፕሽን እዚህ ጋር ያለውን አቃይሩት አይደለ? ኮንሳምፕሽን 4000 እናድርገው። ኮንሳምፕሽን 4000 ሆነ። ከዛ ደግሞ ምን ደግሞ አቃይረን ደግሞ ኢንካሙ ደግሞ 3000 ቢሆን ኢንካሙ 3000 ቢሆን ኢንካሙ 3000 ቢሆን አሁን ይሄ ስንት ነው ማለት ነው? 4000 ሲካፈል ለ3000 አንድ ነጥብ ምናምን ነው አይደል የሚመጣው? ዋን ፖይንት ምናምን። ስለዚህ ኢንካም በሚያንስበት ጊዜ ኤፒሲያችን ምን ሊሆን ይችላል ማለት ነው? ግሬተር ዛን ዋን ሊሆን ይችላል ማለት አንድ ነጥብ ምናምን እያለ ነው የሚሄደው ማለት ነው። አንድ ነጥብ ምናምን እያለ ነው የሚሄደው። ስለዚህ አቨሬጅ ኤፒሲ የሚያመለክተን ምንድን ነው? ከገቢያችን ላይ ምን ያህል ፐርሰንቱን ለኮንሳምፕሽን አውጥተናል የሚለውን ነገር
ያሳይልናል ማለት ነው። ያሳይልናል ማለት ነው። ኦኬ ሁለተኛው ኮንሰፕት ማርጂናል ፕሮፐንሲቲ ቱ ኮንሱም ኤምፒሲ ነው የሚያሳየው። ኤምፒሲ ነው የሚያሳየው ማለት ነው። ኦኬ እሱን ደግሞ the small c in the consumption function which is the coefficient of disposable income is the slope of consumption function. It's called marginal. Marginal የሚለው ነገር እንግዲህ ተጨማሪ የሚለው ነገር ነው። additional የሚለው ነገር ነው to consume. The marginal propensity to consume shows the rate of changes in shows the rate of changes in the household tendency to consume due to change in the income. ተጨማሪ ገቢ በማግኘታችን ምክንያት የድሮ አንድ ገቢ ነበር። ተጨማሪ ሌላ ተጨማሪ ገቢ በማግኘታችን ምክንያት በሱ ተጨማሪ ገቢ ምን ያህሉን ተጨማሪ ባገኘነው ገቢ አዲሽናል ኢንካም በማግኘታችን ወይ ኢንካማችን በመቀየሩ ቼንጅ በማሳየቱ ምን ያህሉን ከአዲሱ ኢንካም ላይ ምን ያህሉን ለኮንሳምፕሽን እናወጣለን የሚለውን የሚያሳየልን ምንድን ነው ማለት ነው? ኤምፒሲ ነው ማለት ነው። ማርጂናሉ ነው ማለት ነው። ማርጂናሉ ነው ማለት ነው። It is the unit increase in the consumption of any unit increase in disposable income for the consumer. It is the unit increase in the consumption for any unit increase in the disposable income of the consumer. ስለዚህ ማርጂናል ፕሮፔንሲቲ ቱ ኮንሱም የሚለው ነገር ቼንጅ ኢን ዘ ኮንሳምፕሽን ቼንጅ ኢን ኮንሳምፕሽን ኦቨር ቼንጅ ኢን ዲስፖዘብል ኢንካም ቼንጅ ኢን ስለዚህ ማርጂናልን ለማግኘት ቼንጅ ማለት ያው እንግዲህ ዴልታ አይደል ዴልታ የሚለው ነገር ያሳያል። ስለዚህ ምን ቼንጅ ኢን ኮንሳምፕሽን ሲካፈል ቼንጅ ኢን ዲስፖዘብል ኢንካም አንድ ኢንካም ተጨማሪ ኢንካም በማግኘታችን በምን ያህሉን ኮንሱም ለኮንሳምፕሽን አዲስ ተጨማሪ ይወጣል የሚለውን ነገር የሚያሳይልን ኤምፒሲ ነው ማለት ነው። ኦን ሲምቦሊክ ኖቴሽን ቼንጅ ኢን ሲ ኦቨር ቼንጅ ኢን ዲስፖዘብል ኢንካም ዌር ዘ ሲምቦል ዴልታ ስታንድስ ፎር ቼንጅ ኢን ለቼንጅ ኢን ነው ያው የሚያመለክተው ማለት ነው። Since it's expected that any rise in disposable income will be partially spent and partially saved. ምን ያህሉን ስፔንት እናደርጋለን፣ ምን ያህሉን ደግሞ ፓርትሊ ስፔንድ በቃ ይሄኛውን ፓርት እንዲህ እያልን እንትን እናደርጋለን ማለት ነው። እዚህ ጋር ግን መቼም ቢሆን ኮንሳምፕሽን ዜሮ ሊሆን አይችልም ማለት ነው። ሲዝ ስትሪክትሊ ሌስ ዛን ዋን ግሬተር ዛን ዜሮ መቼም ዜሮ ሊሆን አይችልም ማለት ነው። ዜሮ ሊሆን አይችልም ማለት ነው። ዜሮ ሊሆን አይችልም። ኦኬ አንደር ዘ ኬኔጂያን ኮንሳምፕሽን ፋንክሽን አንደር ኬኔጂያን የሚባለው ቲዮሪ ላይ ኮንሳምፕሽን ፋንክሽን ላይ ፈርስት ዘ ማርጂናል እችን ነገር መርሳት የለብንም ኖት ብሎ አስቀምጣታል። ይሆናል ዘ ማርጂናል ፕሮፔንሲቲ ቱ ኮንሱም ሲ ኢዝ ቢትዊን ዜሮ ኤንድ ዋን ቢትዊን ዜሮ ኤንድ ዋን ያ ማለት ምን ማለት ነው? ዜሮ እና አንድ መካከል ነው የሚሆነው እንጂ ዜሮ አይሆንም ነው እኮ። ስለዚህ ሰከንድ አቭሬጁስ ይሄ የኤምፒሲዩ ነው። የኤምፒሲዩ ነው። ኤምፒሲ ምንድን ነው አለ? ኤምፒሲዩ ነው። ኤምፒሲ ቢትዊን ነው። ይሄ ቢትዊን ነው። ቢትዊን ዜሮ ኤንድ ዋት ኤንድ ዋን ኤንድ ምልክት ነው። ኤንድ ዋን ነው ነው ያለው። ኤምፒሲ ቢትዊን ዜሮ ኤንድ ዋን ነው የሚሆነው ነው ያለው። ሶ ዜሮ ኤንድ ዋን ነው። ኦኬ ሰከንድ ዘ አቨሬጅ ፕሮፔንሲቲ ቱ ኮንሱም ፋልስ አስ ኢንካም ራይዝ አቨሬጅ እንግዲህ አቨሬጅ ፕሮፔንሲቲ ቱ ኮንሱም ፋልስ አስ ኢንካም ራይዝ ምክንያቱም አቨሬጁን እየቀነሰ ይሄዳል ነው ያለ። አቨሬጁም እየቀነሰ ነው የሚሄደው ነው ያለው። አቨሬጁ እየቀነሰ ምክንያቱም አቨሬጁ ኤፒሲን ስንሰራ ምንድን ነው ኤምፒሲ በመጨመሩ ምክንያት አቨሬጁም እያለ ነው የሚሄደው እየቀነሰ ነው የሚሄደው። ምክንያቱም ምንድን ነው ኤምፒሲ ስናገኝ ኮንሳምፕሽን ሲካፈል ለምንድን ነው ያለው? ለዲስፖዘብል ኢንካም ነው አይደለ? ያለው ስለዚህ ተጨማሪ ገቢ እየጨመረ በሄደ ቁጥር ወይም እታች ያለው ዲኖሚኔተሩ ዋይ ኢንካሙ እየጨመረ በሄደ ቁጥር ናችን እየቀነሰ ይሄዳል። የምናገኘው እንትን እየቀነሰ ነው የሚለው ውጤቱ። ስለዚህ ኤምፒሲ ሲያድግ ምን እያደረገ ይሄዳል ማለት ነው? ኢንካም በመጨመሩ ምክንያት እየቀነሰ ነው፣ ፋልስ ያደርጋል ማለት ነው። The third consumption is determined by current income. ኦኬ ሌላ ኤግዛምፕል እስቲ suppose disposable income of the consumer is increased from 1000 ኢትዮጵያን ብር to ለምሳሌ ይላል ገቢያችን ከ1000 ወደ 2000 ኢትዮጵያን ብር አደገ። he or she increases her consumption from original value of 800 ኢትዮጵያን to ከዛው ከ1000 ወደ 2000 ብር በማደጉ ምክንያት ደግሞ ለኮንሳምፕሽን የምናወጣው ወጪም ደግሞ ከ800 ወደ 1400 ብር አደገ ይላል።
ዘ ቼንጅ ኢን ዲስፖዛብል ኢንካም ገቢያችን ስንት ነው? ከ1000 ወደ 2000 ነው አይደለ? ስለዚህ 2000 ሲቀነስ 1000 ለውጡ ስንት ነው? 1000 ብር ነው ለውጥ ያለው። ቼንጅ ኢን ኮንሳምፕሽን ኢኳልስ 1400 ሲቀነስ 800 ለፍጆታ ያወጣ ነው ለኮንሳምፕሽን ያወጣ ነው ገንዘብ ደግሞ ከ1400 ስንት ማለት 600 ብር ነው ለውጥ ያለው። ገቢያችን ላይ 1000 ነው። ዲስፖዛብል ኢንካሙ ላይ 6000 ነው አይደለ? 600 ነው። ስለዚህ ስንሰራ እንዴት ነው ያልነው? ኮንሳምፕሽን ሲካፈል ለእንትን አይደለ? የተቀየረውን ቼንጅ ኢን ኮንሳምፕሽን ሲቀነስ ቼንጅ ኢን ኢንካም ነው አይደለ? ስለዚህ ቼንጅ ኢን ኮንሳምፕሽን 600 ቼንጅ ኢን ኢንካም ደግሞ 1000 ነው። ስለዚህ 0.6 ይመጣል። ዊ መልቲፕላይ ዘ ሪዛልት ባይ 100 ቱ ኤክስፕረስ በፐርሰንቴጅ ለመግለጽ ከፈለግን ደግሞ በመቶ እናባዛው እና ስንት ፐርሰንት ማለት ነው? 60% ኦፍ ኒው ኢንካም ኦን ዘ ኮንሰፕት። ስለዚህ ካገኘነው ገቢ ወይም አዲስ ካገኘነው ገቢ ላይ 60%ቱን ለኮንሳምፕሽን ነው የምናወጣው ማለት ነው። ካገኘነው አዲስ ገቢ ላይ 60%ቱን ለኮንሳምፕሽን ነው የምናወጣው ተብሎ ይታሰባል ማለት ነው። ስለዚህ 40%ቱ ምን ነው ማለት ነው? ሴቭ የምናደርገውን ማለት ነው። ካገኘነው አዲስ ገቢ ላይ 40%ቱ ለምን ለሴቪንግ ነው የምናወጣው ተብሎ ይታሰባል ማለት ነው። ሂ ኦር ሺ ዊል ሴቭ ዘ ሪሜኒንግ 40% ኦፍ ዊች ኢኳልስ 400 ብር የሚሆነው ማለት ነው። አልተርኔቲቭሊ ኢፍ ሲ 0 ኦኬ። ስለዚህ በዚህ መንገድ ይሆናል ማለት ነው። ኢፍ ሲ 0.8 it implies the household spends 80% of its additional income earned on the consumption of goods and services። ተመሳሳይ ነው። ለምሳሌ ኮንሳምፕሽን 0.8 ቢመጣ የኤምፒሲው 80%ቱን አዲስ ካገኘው ገቢ ላይ ምን ያደርጋል ማለት ነው? ለኮንሳምፕሽን ያወጣል። 20%ቱን ደግሞ ምን ያደርጋል ማለት ነው? ሴቭ ያደርጋል ተብሎ አሱም ይደረጋል ማለት ነው። አብዛኛው ጊዜ የአሳፕሽን ስራ ነው ኢኮኖሚክስ ላይ የሚሰራው ማለት ነው። አሱም ዩር ፋሚሊ ኮንሳምፕሽን ፋንክሽን ኢዝ ዘ ታይፕ ኦፍ ኢንዲኬትድ በቴብል ቅድም ያየነው ቴብል አለ አይደል? 4.1 ኢዝ ጊቭን ባይ ሲ ኢዝ ኢኳልስ 80 ፕላስ 0.7 ዋይዲ 80 የምትባለው ምንድን ነች? በዜሮ ኦቶኖሚ እሱ እኮ ነው አይደል? ኦቶኖሚ እሱ ቅድም ያየነው ኦቶኖሚ እሱ በዜሮ ገቢ የምናወጣው ፍጆታ ብለን ቴብል 4.1 ላይ ያየነው ነው። 0.7 ዋይዲ የሚባለው ደግሞ ምንድን ነው? ዲስፖዘብል ኢንካሙ ነው። ዲስፖዘብል ኢንካሙ ደግሞ ምንድን ነው? ዲስፖዘብል ኢንካም የሚባለው እኮ ምን ነው? ዲስፖዘብል ኢንካም ማለት ነው። ስለዚህ the autonomous consumption is 80 the slope equals to 0.7 if the disposable income of the consumer is estimated to be 800 ብር ነው ቢባል disposable income 800 ነው ቢባል ማባዛት ነው እንግዲህ 0.7 ሲባዛ በስንት በ800 ነው እያለ ነው። ዋይዲያችን 800 ነው እያለ ነው። 800 እያለ ነው። 800 ስለዚህ ስንት ይመጣል ማለት ነው? 560 ይመጣል። 560 ሲደመር እዚህ ጋር በዜሮ ብናወጣው በዜሮ ኮንሳምፕሽን ጊዜ ኦቶኖሚሱን ደግሞ እንትን እንላለን 80 አለ 560 ሲባዛ ሲደመር 80 ስንት ነው የሚመጣው ማለት ነው? 560 ሲደመር 80 640 ማለት 640 አጠቃላይ ለቶታል ኮንሳምፕሽን የምናወጣው ነው ማለት ቶታል ኮንሳምፕሽናችን ነው ማለት ቶታል ኮንሳምፕሽናችን ነው ማለት ነው። ኦኬ ኖት ዘ ፕሮፐርቲ ኦፍ ኤምፒሲ ቅድም ያየነው አለ ኤምፒሲ ቫልዩ ላይስ ቢትዊን በዜሮ እና በአንድ መካከል ነው። እንግዲህ ቅድም አይተናል። ኤምፒሲ በዜሮ እና በአንድ መካከል ነው። ቢትዊን ነው። ዜሮ እና አንድ ነው አይደለም እኮ በዜሮ እና በአንድ መካከል ነው የሚሆነው። ዜሮ ሚንስ ኖ ቼንጅ ኢን ዘ ኮንሳምፕሽን። ዜሮ የሚለው ነገር ምን ነው የሚያሳየው? በኮንሳምፕሽን ላይ ምንም ለውጥ የለም ነው ራሱ ነው ያለው። ዋን ሾስ ኤ ማክሲመም ቶታል ኮንሳምፕሽን ኦፍ ኒው ኢንካም ነው። ዜሮ የሚለው ነገር የሚያሳየው ምንም አልተቀየረም ነው። ዜሮ ይሆናል አይደለም። ዜሮ የሚለው ነገር ኮንሳምፕሽናችን ላይ ምንም አልተቀየረም ነው እንጂ ምንም ኮንሱም አላደረግንም የሚለውን አይደለም የሚያሳየው። ኮንሳምፕሽናችን ድሮ እንደነበረው ነው። ዋን ሾስ ማክሲመም ቶታል ኮንሳምፕሽን ኦፍ ዘ ኒው ኢንካም። በቃ አንድ የሚለው ነገር ደግሞ የሚያሳየው ለምሳሌ ያገኘነው 1000 ብር ቢሆን አዲሱ ገቢያችን 1000 ብር ቢሆን 1000ንም ኮንሳምፕሽን አወጥተናል የሚለውን ነገር ነው የሚያሳየው ማለት ነው። ምንም ሴቪንግ የለም የሚለውን ነገር ነው የሚያሳየው። አንድ ኤምፒሲ ዲክሪዝ ዊዝ አን ኢንክሪዝ ኢን ኢንካም። ኤምፒሲ የሚባለው ዲክሪዝ ዊዝ አን ኢንክሪዝ ኢንካም። እንግዲህ ኤምፒሲ ምን ኢንካማችን በጨመረ ቁጥር ምን ያደርጋል ማለት ነው? እየቀነሰ ነው የሚሄደው ማለት ነው። እየቀነሰ ነው የሚሄደው። ኢን አዘር ወርድስ ኤምፒሲ ኦፍ ዘ ፑር ኢዝ ሃየር ዳን ኤምፒሲ ኦፍ ሪች። ለምሳሌ በምናይበት ጊዜ ለፍጆታ የምናወጣው በፐርሰንት ስናሰላ ከድሃና ከሀብታም ለፍጆታ ብዙ ለፍጆታ የትኛው ነው? አሁን አይደል? ምክንያቱም 1000 ብር የሚከፈለውና 1 ቢሊዮን የሚከፈለው ፍጆታ ላይ ሁሉንም ኮንሳምፕሽን አታወጣም አይደል? ኮንሳምፕሽን አይወጣም እኮ 1 ቢሊዮን ያለውም ለ1 ቢሊዮን ያወጣል ወይ 1 ቢሊዮን ያወጣል ማለት አይደለም ፍጆታ። ሶ
ፒውር ለፑር የሆነው እንትኑ ምን ያህል ማለት ነው? ኤምፒሲ ሃይ ነው ማለት ነው። ሃየር ዛን ነው ማለት ነው። ፑር ፒፕል ቴንድስ ቱ ኮንሱም ሃየር ፕሮፖርሽን ኦፍ ዴር ይሄ እኮ ምንድን ነው? ሬሾ ነው የምትሰራው እኮ ሬሾ ነው የምትሰራው። ሬሾ አንድ ለምሳሌ አንድ ሺህ ብር የሚከፈለው ሰው 200 እና 200 ለምሳሌ 200 ሲካፈል አንድ ሚሊዮን የሚያገኝ ሰው እኩል ሊሆን ይችላል እንዴ? ፕሮፖርሽን እኩል ይመጣል አይችልም ማለት ነው። ስለዚህ ይሄንን ኮንሲደር ማድረግ አስፈላጊ ነው ማለት ነው። ይሄንን ኮንሲደር ማድረግ አስፈላጊ ነው ማለት ነው። ይሄንን ኮንሲደር ማድረግ አስፈላጊ ነው። ኦኬ ሌላ ቢሎ ፕሬዘንት ዘ ኮንሳምፕሽን ፈንክሽን ሴቨራል ፖይንትስ አር ወርዝ ኦኬ nothing thank you below present is the below the present is the consumption function several pointers are worth nothing from the graph okay first the consumption function is increase function of income okay ታች ያለውን ነው የሚያብራራው ታች ያለውን የሚያብራራው ስለዚህ let's see ነው the amount of autonomous okay ይሄም ታች ያለውን ነው ስለዚህ በግራፍ በምናሳይበት ጊዜ ይሄን ይመስላል ማለት ነው በግራፍ በምናሳይበት ጊዜ ይሄን ይመስላል ያው ይሄ ምንድነው ማለት ነው ዳይሬክት ይኸው እየጨመረን እየሄደ ያለው ስለዚህ ምን ኢንካማችን ያው እዚህ ጋር እንትን ላይ ሆሪዞንታል አሲምፕቶት ያስቀመጥነው ኢንካም አለ እሱ ላይ ቨርቲካል ኮንሰምፕሽን አለ ይሄ ደግሞ ምን እየጨመረ መሄዱን ነው የሚያሳየው ማለት ነው ስለዚህ if the income is increased ምን እያደረገ ይሄዳል ማለት ነው እንትናችን እየጨመረ ግራፉም አፕዋርድ ነው ከርቡ አፕዋርድ እየጨመረ ነው የሚሄደው ማለት ነው as a graph shows when disposable income changes MEPC also changes cause in APC ስለዚህ ኢንካም ሲጨምር ኮንሰምፕሽናችንም በዛው ልክ እየጨመረ ይሄዳል ማለት ነው ኖት ማርጂናል ፕሮፐንሲቲ ቱ ኮንሱም ኤምፒሲ ኢዝ ምንድነው ዘ ሬሾ ኦፍ ስለዚህ ኤምፒሲ የሚባለው ነገር ምንድነው ማለት ዘ ሬሾ ኦፍ ቼንጅ ኢን ዘ ኮንሰምፕሽን ቱ ቼንጅ ኢን ዘ ዲስፖዘብል ኢንካም ዲስፖዘብል ኢንካማችን በመቀየሩ ምክንያት ወይም ቼንጅ በማድረጉ 1000 የነበረው 1200 በመሆኑ 1 ቢሊዮን የነበረው 1.2 ሚሊዮን በመሆኑ ለኮንሳምፕሽን የምናወጣው ነገር በዛ በተቀየረው እንትን ላይ የምናወጣውን ነገር የሚያሳየ ምን ይባላል ማርጂናል ፕሮፐንሲቲ ቱ ኮንሱም ኤምፒሲ ይባላል ኤፒሲ የሚባለው ግን ደግሞ ምንድነው ሬሾ ነው ምን መስራት ነው ከገቢያችን ላይ ምን ያህል ፐርሰንቱን ለምን ለኮንሳምፕሽን አውጥተናል የሚለው ኤፒሲ ነው ገቢያችን ቼንጅ በማድረጉ ምክንያት ለኮንሳምፕሽን የምናወጣው እንትን ደግሞ የሚያሳየው ደግሞ ቼንጅ ባደረገው እንትን ለኮንሳምፕሽን የሚያሳየው ደግሞ ማርጂናል አዲሽናል ገቢ በመጨመሩ ምክንያት የሚያሳየው ኤምፒሲ ይሆናል ማለት ነው ኦኬ ኖ ዘ ኮንሳምፕሽን ካን ቢ አፌክትድ ትሩ 3 ዌይስ ስለዚህ ኮንሳምፕሽን በሶስት መንገድ አፌክትድ ሊሆን ይችላል ማለት ነው ዋን ስሩ ቼንጅ ኢን ዘ ኤምፒሲ በመቀየሩ ሁለተኛ አዲሽናል ተጨማሪ በኑሮ ማለት ነው አዲሽናል ገቢ በመገኘቱ ሁለተኛ ዘ ሰከንድ ኢዝ ስሩ ቼንጅ ኢን ዲስፖዘብል ኢንካም በመቀየሩ ሶስተኛ ፋይናሊ ቼንጅ ኢን ዘ ኦቶኖሚስ ኮምፖነንቱ ያው እንግዲህ ዜሮ ሲሆን የሚያሳየውን ነው ማለት ነው ኦኬ ስለዚህ የመጨረሻው ለዛሬ የመጨረሻው የሚሆነው ምንድነው ማለት ነው ዲተርሚናንትስ ኦፍ ኮንሳምፕሽን ኤክስፔንዲቸር ኮንሳምፕሽናችንን ለኮንሳምፕሽን የምናወጣው ኤክስፔንዲቸርን ዲተርማይን የሚያደርጉ ነገሮች አሉ ስለዚህ እነሱን ማየት አስፈላጊ ነው ዲተርማይን የሚያደርጉ ነገሮችን እዚህ ጋር አሉ ይኸው መኒ ኢንካም ዲስትሪቢዩሽን ኦፍ ኢንካም ሌቭል ኦፍ ዳይሬክት ታክስ ኤክስፔክቴሽን አባውት ዘ ፊውቸር ኢንካም ኤንድ ፕራይስ ሬት ኦፍ ኢንትረስት እነዚህ እና ሌቭል ኦፍ ዘ ወርዝም ይሄም ዲተርማይን የሚያደርግ ለኮንሳምፕሽናችን ላይ ተጽዕኖ ያላቸው ነገሮች ናቸው ማለት ነው ኦኬ ዘሜጀር ዲተርማንቶ የሚባሉት እነዚህ ናቸው የመጀመሪያ ማኒ ኢንካም ነው ማኒ ኢንካም እንዴት ነው ኮንሳምፕሽናችን ላይ ተጽዕኖ ያለው ሲባል ኢንካም ኢዝ ዘ ፕራይመሪ ዲተርሚናንት ኦፍ ኮንሳምፕሽን የመጀመሪያው ዲተርሚናንት ነው ኢንካም ኢዝ ዘ ፕራይመሪ ዲተርሚናንት ኦፍ ኮንሳምፕሽን የመጀመሪያው አሁን ገቢ ነው ገቢ ኮንሳምፕ ፍጆታችን ላይ በጣም ከፍተኛ ነው ተጽዕኖ አለው አስ ኢንክሪዝ ኢን ዘ ኢንካም ሪዛልት አን ኢንክሪዝ ኢን ኮንሳምፕሽን ኢንካማችን ሲጨምር ለኮንሳምፕሽን የምናወጣውም ነገር ይጨምራል ወይን ዘ ኢንካም ዲክሪዝ ዘ ኮንሳምፕሽን ኤክስፔንዲቸር ትሬንድስ ቱ ዲክሪዝ ኢንካማችንም ደግሞ በዛው ልክ ይቀንሳል ማለት ሲቀንስ ሁለተኛ ዲስትሪቢዩሽን ኦፍ ኢንካም ነው ለኢንካም ስርጭት ወይም ኢንካማችን የት ላይ እናውላለን የሚለውን ነገር ደግሞ በምናይበት ጊዜ ኮንሳምፕሽን ኤክስፔንዲቸር ፐር ዩኒት ኦፍ ኢንካም ኢዝ ሞር ፎር ፑር ፒፕል ዛን ዘ ሪች
ምን ላይ ዲስተርቢዩት እናደርጋለን ሲባል ድሃው አብዛኛውን ነገሩን ፍጆታ ላይ ነው የሚያውለው፣ ኮንሳምፕሽን ላይ ነው የሚያውለው። ተጨማሪ ኢንቨስት ለማድረግ ለምናምን ብዙ ነገር የለውም ማለት ነው። ስለዚህ ዲስተርቢዩሽኑን በምናይበት ጊዜ ሃየር የሚሆነው ምን ላይ ነው ማለት ነው? ፑር ላይ ነው ማለት ነው። ሌላኛው ሌቭል ኦፍ ዳይሬክት ታክስ ሃየር ሌቭል ኦፍ ዳይሬክት ታክስ ሊድስ ቱ ሎወር ሌቭል ኦፍ ፐርሰናል ዲስፖዛብል ኢንካም። ታክስ ከበዛ እንግዲህ የምናገኘው ገቢ፣ ምክንያቱም ዲስፖዛብል ኢንካም ምን ማለት ነው? ታክስ ከተቀነሰ ፐርሰናል ታክስ ከተቀነሰ በኋላ ነው የምናገኘው ብለን አይደለ? ስለዚህ ፐርሰናል ታክስ ከተቀነሰ በኋላ የሚገኘው ገቢ ምን ይሆናል ማለት ነው? ኢንካማችንን ይጎዳዋል። ኢንካማችን ከተጎዳ ደግሞ ኮንሳፕሽናችን ምን ይላል ማለት ነው? ኢንካም በቀነሰ ቁጥር ኮንሳፕሽን ይቀንሳል ማለት ነው። ኢንቨርስሊም ይሰራል ይሄ ነገር። ኢንካማችን ታክስ የሚያንስ ከሆነ ደግሞ ኢንካማችን ይጨምራል። ስለዚህ ኮንሳፕሽናችን በዛው ልክም እየጨመረ ይሄዳል ማለት ነው። ሌላኛው ኤክስፔክቴሽን አባውት ፊውቸር ኢንካም ኤንድ ፕራይስስ። ፊውቸር ኢንካም ኤንድ ፕራይስስ ኢፍ ዘ ፕራይስ ኤንድ ኢንካም አር ኤክስፔክትድ ቱ ራይዝ ኢን ዘ ፊውቸር ፕሬዘንት ኮንሳፕሽን ዊል ኢንክሪዝ። ለምሳሌ ወደፊት ዋጋና ኢንካም ወይ ገቢያችን ይጨምራል ተብሎ የሚታሰብ ከሆነ አሁን ላይ ያለው እንትን ምን ይላል ማለት ነው? ዋጋ የዚህ እቃ ዋጋ ይጨምራል ከተባለ የኛ ገቢ ደግሞ ለምሳሌ ዋጋ ይጨምራል ከተባለ አሁን ላይ ቶሎ ቶሎ ገዛ ነው የምናደርገው፣ ኮንሳፕሽናችንን እንጨምራለን። ገቢስ ወደፊት ይጨምራል ከተባለ አሁን ላይ ያለውንም ነገር ምን እያደረግን ኦኬ እየተበደርክም ነው ኮንሱም የምታደርገው ነገርም እየጨመረ ይሄዳል ማለት ነው። when the people expect to fall in the either income or price ፕራይስ እና እንትን ወደፊት ገቢም ይቀንሳል ከተባለ ፕራይስም ይቀንሳል ከተባለ ኦኬ ችግር ላይ ይመጣ ነው ማለት ነው። ስለዚህ ያፍቱ ሆልድ ያደርጋሉ ሁሉን ነገር ማለት ነው። በጣም ነው በዚህ መንገድ ነው። ስለዚህ ተቃራኒ ነው የሚሆነው ማለት ነው። ፕራይስ እና ኢንካም ወደፊት ይጨምራል ከተባለ አሁን ላይ ያለን ኮንሳፕሽን እንትናችን እየጨመረ ይሄዳል። ፕራይስ እና ኢንካማችንን ወደፊት ይቀንሳል ከተባለ ኦኬ ለኤመርጀንሲም ያስፈልገኛል፣ ስለዚህ አሁን ላይ ገንዘቤን ሆልድ አድርጌ ልቀመጥ የሚል ነገር ይመጣል ማለት ነው። ኦኬ ዘ ሬት ኦፍ ኢንተረስት የሚከፈለን ደግሞ ወለድ ከበዛ፣ ወለድ አሁን ባንኮች ብዙ ወለድ የሚከፍሉ ከሆነ ከኮንሳፕሽናችን ላይም ቀንሰን ኦኬ የሆነች ነገር ብናተርፍ ብለን ምን እናደርጋለን ማለት ነው? መኒ ሆልድ እናደርጋለን። ለኮንሳፕሽን የምናወጣውን ነገር እየቀነስን እንሄዳለን ማለት ነው። ስለዚህ ኢንክሪዝ ኢን ዘ ሬት ኦፍ ኢንተረስት ሊድስ ዘ ሪዳክሽን ኦፍ ኮንሳፕሽን ኤክስፔንዲቸር ኤንድ ኢንክሪዝ ሴቪንግ። ሴቪንግን እንትን እንላለን ማለት ነው። ዚስ ኢዝ ትሩ ቢኮዝ ኢንተረስት ሬት አክትስ ዘ ኮስት ኦፍ ሆልዲንግ መኒ። ለገንዘብ በማስቀመጣችን ምክንያት የሚወጣው እንትን ከፍተኛ ከሆነ ምን ያደርጋል ማለት ነው? ሰዎች ገንዘብ ሆልድ ማድረግ ይጀምራሉ። ባንክ ማስቀመጥ ኢንትረስቱ ከፍ የሚል ከሆነ ለኮንሳምፕሽን የሚደረገው ነገር ይቀንሳል ማለት ነው። ስለዚህ አፌክት አደረገ ማለት ነው። ሌላ ሌቭል ኦፍ ዌልዝ ነው። ሃየር ዌልዝ ሌቭል ሊድስ ቱ ሃየር ኮንሳምፕሽን ኤክስፔንዲቸር። ዚስ ኢዝ ፕሪንሲፕል። ኦኬ ገንዘብ ያለው ሰው ነው የሚያስቀምጠው የሌለው ሰው ነው። እንግዲህ ከሀብት አንጻርም ያው ይሄ የሚታወቅ ነገር ነው ማለት ነው። ይሄ የሚታወቅ ነገር ነው ማለት ነው። ስለዚህ ኔክስት ሴቪንግ የሚለውን ነገር በጣም ኢንትረስቲንግ የሆነ ቶፒክ እናያለን። እስከዛ ግን ይመቻችሁ። ባባይ